ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ጃቫስክሪፕት ውስጥ አሬ ምንድነው እንዴት ነው ዲፋይን የምናደርገው የሚለው እናያለን። እንደምታውቁት አሬ የተለያዩ ዳታ ታይፕ ያላቸውን ወይም ደግሞ ሆሞጂኒየስ ወይም ደግሞ ሄትሮጂኒየስ የሆኑ ዳታዎችን መልቲፕል የሆኑ ሄትሮጂኒየስ ወይም ደግሞ ሆሞጂኒየስ የሆኑ ዳታዎችን ሆልድ ለማድረግ የምንጠቀምበት አንድ የፕሮግራሚንግ ኦር ዳታ ስትራክቸር ማለት እንችላለን ማለት ነው። ሶ ለምሳሌ var ሌትስ ሴ አሬ አለን እንበል አሬ ሊስት እንበለው አሬ ሊስት አለን እንበል ይሄን አሬ ሊስት ቫልዩ አሳይን ማድረግ ከፈለጋችሁ በቀላሉ ብሬስ ኦፕን ታረጋላችሁ ደን ክሎዝ ብሬስ ታረጋላችሁ በመቀጠል ዳታችሁን እዚህ ላይ ማስገባት ይቻላችሁ ማለት ነው። ለምሳሌ የኔ ስም እንዲሁም ደግሞ ቁጥር ማስገባት ትችላላችሁ ማለት ነው። ስለዚህ ይሄ አሬ ወይም ደግሞ ይሄ ቫሪያብል አሬ ሊስት የሚባለው ቫሪያብል ሁለት ቫልዩዎችን ይዟል። አንደኛው ቴክስት ነው፣ አንደኛው ደግሞ ነምበር ይዝልናል ማለት ነው። ሶ በቀላሉ በዚህ መልኩ አሬዎችን ዲፋይን አድርጋችሁ ቫልዩ አሳይን ማድረግ ትችላላችሁ ማለት ነው። ስለዚህ ኮማ እያረጋችሁ በኮማ ሰፓሬት እያረጋችሁ የተለያዩ ቫልዩዎችን አድ ማድረግ ትችላላችሁ። ለምሳሌ 23 ኮማ ሌትስ ሴ ኤፍሬም ኮማ ያረጋችሁ ዳታችሁን አድ ማድረግ ትችላላችሁ ማለት ነው። ሶ ስፔሲፊክ የሆነው ዳታ አክሰስ ለማድረግ ከፈለጋችሁ ኢንዴክሶችን መጠቀም ትችላላችሁ ማለት ነው። ኢንዴክስ ላስት ቪዲዮ ላይ ዲፋይን አድርጌላችኋለሁ። ፓርት 10 ነው ይሄ። ከዚህ በፊት ፓርቶቹን ካላያችሁ ገብታችሁ ቼክ እንድታደርጉ ሪኮመንድ አደርጋችኋለሁ። ኤኒዌይ ስፔሲፊክ አሬ ኤሌመንት አክሰስ ለማድረግ ከፈለጋችሁ አክሰስ የምታደርጉበት የራሳችሁ ወይ ያለ እሱን ቀጣይ ቶፒክ ላይ እንዴት እንደሆነ አሳያችኋለሁ ማሳያችሁ ይሆናል። ሌሎች ተጨማሪ ፕሮሰሶችንም በዛው አሳያችኋለሁ ማለት ነው። በዚህ መልኩ ዲፋይን ማድረግ ትችላላችሁ። ይሄ ሲንግል ዳይሜንሽን አሬ የምንለው ነው ማለት ነው። እንዲሁም ደግሞ ከዚህ ባለፈ ዩ ካን ክሬት መልቲ ዳይሜንሽን አሬ ክሬት ማድረግ ትችላላችሁ ማለት ነው። ሌትስ ሴይ ሌላ ቫሪያብል ዲፋይን እናድርግ መልቲ የሚባል አሬ ዲፋይን አድርግ። ይሄ አሬ እንደምታውቁት ክሎዝ እና ኦፕኒንግ ብሬስ አለው። እዚህ ውስጥ ነው ዳታችንን እናስቀምጠው። ነገር ግን እዚህ ውስጥ ራሱ መልቲ ዳይሜንሽን አሬ ክሬት ማድረግ እንችላለን ማለት ነው። ለምሳሌ ቢኒያም ኮማ 23 እድሜውን እዚህ ጋር ጽፋላችሁ ኮማ ያረጋችሁ ሁለተኛውን ዳታ ኤሌመንት ታስገባላችሁ ማለት ነው። ሌትስ ሴ ሁለተኛው ሰው ወይም ደግሞ ሁለተኛው ዳታ ኤፍሬም ኮማ 47 እንደዚህ ያላችሁ ማስገባት ይቻላችሁ ማለት ነው። ስለዚህ ይሄ መልቲ ዳይሜንሽን አሬ የምንለው ነው። ይሄኛው የመጀመሪያው ቫልዩ ነው። እዚህ ውስጥ እዚህ ቫልዩ ውስጥ ደግሞ ሁለት ሌላ ዳታዎች አሉ ማለት ነው። አጌን እዚህ ጋር ሌላ ሁለት ቫልዩዎችን የያዘ አሬ አለ ማለት ነው። ስለዚህ የተለያዩ ዳታዎችን በአንድ ቦታ ላይ የምታስቀምጡበት ወይም ደግሞ ሆልድ ማድረግ ከፈለጋችሁ አሬ መጠቀም ቻላችሁ። የተለያዩ ዳታ ታይፖችን ያላቸውን ዳታዎች ወይም ደግሞ ኤሌመንቶችን መጠቀም ቻላችሁ ማለት ነው። በዚህ መልኩ አሬን ዲፋይን አድርጋችሁ ጃቫስክሪፕት ላይ መጠቀም ቻላችሁ። አይ ሆፕ ዩ ኢንጆይ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚህ ሰላም በታችኋለሁ። ሰላም ሁኑልኝ። ቻው